እዚህ ጋ እንግዲህ ሁለት ጥያቄዎች አሉን 27 ሲደመር አንድ እዚህ አለን ከዛ ደግሞ 27 ሲደመር 10 ይለናል እንግዲህ እስቲ ትንሽ አስቡበት እንግዲህ ከዛም በኋላ ወደ መልሳችን እንመጣለን እንግዲህ አሁን 27 ሲደመር አንድ እንግዲህ ከሀያሰባት በኋላ ያለው ቁጥር ምንድን ነው ብላችሁ ሀያ ስምንት ነው ልትሉ ትችላላችሁ ሀያ ሰባት ሲደመር አንድ ማለት ነው ግን እኮ ይህንን ጥያቄ ለመመለስ የተለያዩ መንገዶች መጠቀም እንችላለን አንዱን መንገድ እኔ ለምሳሌ ሀያ ሰባት ማለት ሁለት አስሮች አሉን ማለት ነው አይደለ ሁለት አስሮች ይህም ማለት እቺ ሁለት ቁጥር የተቀመጠችበት ቦታ የአስር ቤት ውስጥ ነው የተቀመጠችው የአስር ቤት ዋጋ አላት ሰባት ደግሞ የአንድ ቤት ላይ ነው የተቀመጠው ይህም ማለት የአንድ ቤት ዋጋ ነው ያለው ማለት ነው ስለዚህ አሁን ሁለት አስሮች አሉን ስንል እነዚህ ሁለት መደብ እነዚህ ሁለት መድረቦች አስር ይዘዋል ማለት ነው ከዛ ሰባት አንዶች ናቸው ያሉን ስንል እነዚህ ሰባት ነጠላዎች ናቸው ማለት ነው ከዛ አንድ ቁጥር ስንጨምር አንድ አንድ አንድን ነው የምንጨምረው ማለት ነው የአንዷን ነጠላዋን ማለት ነው ስለዚህ አሁን ሁለት አስር ቤት አስር ቤቶች አሉን ስለዚህ ሁለት የአስር መደብ ስላለን እቺን የአስር ቤት ላይ ሁለትን ጻፍን ከዛ የአንድ ቤታችን ላይ ስን አለ አራት አምስት ስድስት ሰባት ስምንት ቅድም አንዷን ስለጨመርን ማለት ነው ስለዚህ ሀያ ስምንት ሆነልን ማለት ነው ስለዚህ ሀያ ሰባት ሲደመር አንድ ሀያ ስምንት ስለዚህ ይህ የቤቶችን ዋጋ ማወቅ በጣም አስፈላጊ ነው አያችሁ አሁን ሁለት አስር ቤት ስላለን ሁለትን አስቀመጥን አስር ቤት ከዛ ደግሞ ስምንት የአንድ ቤት ላይ አስቀመጥን ማለት ነው አሁን ደግሞ ሀያ ሰባት ሲደመር አስር ስንል አሁንም እንደገና ሁለት አስሮች አሉን ከዛ ደግሞ ሰባት አንዶች አሉን ግን ሲደመር አስር ስንል እቺ እንደ ቅድሞ እቺ ቅድሞ አንድ ቁጥር አንድ ነጠላን ነበር የምታሳየን አሁን ግን እቺኛዋ በወይን ጠጅ የተጻፈችው አንድ ግን የአስር ቤት ዋጋ ላይ ስለተቀመጠል ስለተቀመጠች አስርን ነው የምትወክለው ማለት ነው ይቺ ዜሮ ደግሞ የአንድ ቤት ዋጋ ናት ስለዚህ ይሄ ይሄ አንድ የአንድ የአስር ቤት ዋጋ ነው ማለት ነው አስር ነው የምትንትን የምትለው ስለዚህ ስንት የአስር ቤት ዋጋ ያላቸው ቁጥሮች አሉ እዚህ ጋር እዚህ ጋር ሶስት መደብ ነው ያለን ስለዚህ ይሄ የአስር ቤት ዋጋ ላይ ሶስትን እንጽፋለን ማለት ነው አያችሁ የአስር ቤት ላይ ሶስትን እንጽፋለን ከዛ ደግሞ የተቀሩን የቀሩ ምንድን ናቸው እነዚህ ሶስት አራት አምስት ስድስት ሰባት ሰባት የአንድ ቤት ላይ ደግሞ ሰባት አለን ስለዚህ እዚህ ጋር አንድ ቤት የአንድ ቤት ላይ ስለዚህ በጠቅላላ ስንት ሆነ ማለት ነው 3ሳሰባት ቅድም አንድ የአንድ ቤት ዋጋ ላይ ያልነበር የጨመርናት ስለዚህ ሰባት ስት አንድ ስምንት አለን አሁን ግን የአስር ነው የጨመር ነው ስለዚህ ቺ አንድ የአስርን ነው የምትወክለው ስለዚህ ሰባት እንደ ቅድሟ ትሆናለች ከሁለት ላይ ደግሞ አንድን እንጨምርና ሶስት እናደርጋታለን ሰላሳ ሰባት